በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በስሜ ሁለትም ሶስትም ሆናችሁ ብትቀመጡ ብትሰበሰቡ እኔ በመካከላችሁ እገኛለሁ ያልክ ቸር አምላካችን በመካከላችን ተገኝተ ጉባኤያችንን ባርክልን፣ ማህበራችንን አስፋልን። ሰምተን ለመዳን ጸልየን ለመሰማት እንድታበቃን እንለምንሃለን እንማልድሃለን። ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ኢትዮጵያን ይቅር በል፣ ለዓለም ሁሉ ሰላም ስጥ። በየሆስፒታሉ የተኙትን፣ በየእስር ቤቱ ያሉትን፣ በስደት በጭንቅ በመከራ በፈተና ውስጥ ያሉትን አንተ በቸርነትህ ጎብኛቸው። ሕዝብህን አድን፣ ርስትህንም ባርክ። እኔንም ሀጥባርያህን ገብረ መስቀልን አስበኝ። የሚሰሙትን ለበጎ ለቅን ነገር የሚያደርጉትን ሁሉ ልጆችህን የሚሰሙህን ስርዓትህን ህግን ለጠበቁት አንተ ባርካቸው ቀድሳቸው። ደግሞ ከህግ ከስርዓት ወጣ ያሉትን ለንስሐ አብቃቸው መልሳቸው። አሜን። አምላካችን ጉባኤያችንን ባርክልን። አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዘወትርም እስከ ዘላለም ድረስ አሜን። ሰው ክቡር ሆኖ ሳለ እንደሚጠፉ እንስሶች መሰለ። መዝሙር 48 በቅንፍ 49 ቁጥር 12 መዝሙር 48 በቅንፍ 49 ቁጥር 12 ላይ ይህንን ኃይለ ቃል ታገኛላችሁ ማለት ነው። ገባችሁ? ይህንን ኃይለ ቃል ታገኛላችሁ ማለት ነው። እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ሁላችሁም ይህንን አገልግሎት ይህንን ትምህርት ለራሳችሁ እንድትጠቀሙበት እፈልጋለሁ። ሰው መጠቀም ነው ያለበት። እኔ ማስተምረው ቃሉን ነው። ቃሉ ደግሞ የእግዚአብሔር ነው፣ የኔ አይደለም። ይህ ቃል ፍጹም ነው። ይህ ቃል ለሚሰማው ሁሉ ሕያው ነው። ይህንን ሕያው የሆነ ቃል ደግሞ ሰምቶ መዳን የእናንተ ፋንታ ነው። መጽሐፍ ቅዱስ የተጻፈውን ነገር አነብላችኋለሁ። ምክንያቱም ሰው ወደ እንስሳነት እየሄደ ነው ያለው። እስቲ ተመልከቱ። ልበ አምላክ ዳዊት እንዲህ አለ፣ ሰው ክቡር ሆኖ ሳለ። ሰው ክቡር ሆኖ ሳለ እንደሚጠፉ እንስሶች መሰለ። እንደሚጠፉ እንስሶች መሰለ። ልብ ብላችሁ ይህንን አስተውሉት። ለምንድን ነው ሰው ክቡር የሆነበትን ሁለት ሶስት ነገሮች ልናገር። ሰው ክቡር የሆነው አንደኛ በእግዚአብሔር አርአያና ምሳሌ የተፈጠረ በኦሪት ዘፍጥረት ምዕራፍ 11 ኑ እንውረድ፣ ሰውን በአርአያችንና በምሳሌያችን እንፍጠር። የሰው ክቡርነት። ሁለተኛ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ሰው በእግዚአብሔር መልክ ፈጠረው። ሰውን በእግዚአብሔር መልክ ፈጠረው። ሰው እግዚአብሔርን እንዲመስል አድርጎ ፈጠረው። ሌላው ሰው ሞቶ በስብሶ እንደ እንስሳ አይቀርም። እንግዲህ የቤት እንስሶች አሉ፣ የዱር እንስሶች አሉ። ነፍሳቸው ለፍርድ አትቀርብ፣ አይጠየቁ። 16 ቁጥር 19 አብርሃም በኤደን ገነት አለ ይላል።
አብርሃም መልካም ስላደረገ በገነት ነው ያለው። ይስሐቅ በገነት ነው ያለው። ያዕቆብ በገነት ነው ያለው። እኔ አብርሃም ይስሐቅ ያዕቆብ አምላክ ነኝ፣ የሕያዋን እንጂ የሙታን አምላክ አይደለሁም። እዩስቲ ሰው ሕያው ነው። ሰው ክቡር ነው። ሰው ታላቅ ነው። ሰው ፈጣሪውን ይመስላል። ሰው ከዚህ የበለጠ ክብር ምን ያገኛል? ሰው ክቡር ነው። ታዲያ ምን አሳነሰው? ኃጢአቱ ስራው። እንዲህ ይላል ልበ አምላክ ዳዊት፣ ይቺ መንገዳቸዋል ይቺ መንገዳቸው መሰናክላቸው ናት፣ ኃጢአት ናት። ይቺ መንገዳቸው መሰናክላቸው ናት፣ እንደ በጎች ወደ ሲኦል፣ እንደ በጎች ወደ ሲኦል የሚነዱ ናቸው። እረኛቸው ሞት ነው። እስቲ ተመልከቱ፣ እስቲ አስተውሉ። እረኛቸው ሞት ነው። ለምንድን ነው ወጣቱ እግዚአብሔርን የረሳው? ለምንድን ነው መዝናናት፣ መጨፈር፣ ዓለማዊ ነገር የፈለገው? ለምንድን ነው ወደ ጥፋት የሄደው? ብርሃን ሳለ ወደ ጨለማ ለምን? እንደ ፍየል፣ እንደ ላም፣ እንደ በሬ፣ እንደ ውሻ፣ እንደ ፈረስ፣ እንደ በቅሎ፣ እንደ አህያ፣ እንደ ቤት እንደ ቤት እንስሳና እንደ ዱር እንስሳ መሰለ። ልብ በሉ፣ ይቺ መንገዳቸው መሰናክላቸው ናት። እንደ በጎች ወደ ሲኦል ይነዳሉ፣ የሚነዱ ናቸው። እረኛቸው ሞት ነው። ሞት ደግሞ ሲኦል ነው። ሰው እኮ ሲሞት አረፈ ነው የሚባለው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞታቸው በእግዚአብሔር ፊት የከበረ ነው። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። እንዴ በክብር ኖሮ በክብር ማረፍ በክብር ኖሮ በክብር ማረፍ ሞተ አያሰኝም። መልካም ስራው የዘላለም ህይወት ይሆነዋል። መልካም ስራው የዘላለም ረፍት ይሆነዋል። መልካም ስራው ከሲኦል ያወጣዋል። ወደ አባቱ ይሄዳል። የአባቱ ልጅ ነውና አባቱ እግዚአብሔር ነው። እናቶች ወንድሞች፣ እህቶች ወንድሞች፣ ለምን ለምንድነው እንስሳ የመሰለው? እስቲ ተመልከቱ። ቀጠለና ልበ አምላክ ዳዊት መዝሙር አሁንም 48 በቅንፍ 49 ቁጥር 20 ላይ በዚሁ ምዕራፍ ነው። ቁጥር 20 ላይ ስደርሱ ደግሞ አእምሮ የሌለው ልብ በሉ፣ አእምሮ የሌለው ክቡር ሰው አያሳዝንም? አእምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ። ጉድ ነው። አሁን እነዚህ እንስሶች አእምሮ የላቸውም። ልብ በሉ፣ እነሱን ሲፈጥራቸው አእምሮ የላቸው። ሰው አእምሮ አለው። እና ልበ አምላክ ዳዊት በቁጥር 20 ላይ ስትደርሱ አእምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ። ሰው ሆኖ ክቡር ሆኖ ታላቅ ሆኖ ወደ ታች ወደ ኋላ ወደ እንስሳ ጠባይ እንዴት ነው የሚመለሰው? አረ ወደ እንስሳ ጠባይ እየተመለስን እኮ ነው። እናቶች፣ አባቶች፣ እህቶች፣ ወንድሞች
ቀጠለ ልበ አምላክ ዳዊት አሁንም እንቀጥል። መዝሙር 31 በቅንፍ 32 ቁጥር 9 መዝሙር 31 በቅንፍ 32 ቁጥር 9 ላይ እንዲህ ይላል፣ ልብ እንደሌላቸው ልብ በሉ ሰው ልብ አለው። ልብ ይኑራችሁ ወገኔ፣ ልብ ይኑራችሁ። ልብ በሉ ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሆኑ። አቤት እግዚኦ መሐረነ ክርስቶስ! ልብ እንደሌላቸው ዲስቲ ተመልከቱ፣ እክሲ ተመልከቱ የእግዚአብሔርን ቃል። ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። በቅሎና ፈረስ እኮ አፍረት የላቸው። በቅሎና ፈረስ እኮ በልጓም ነው የሚኖሩ። በቅሎና ፈረስ እኮ ሰው ነው የሚገዛቸው። እናንተ እንደ በቅሎና እንደ ፈረስ አትሁኑ። አቤት ልብ አርጉ፣ ልብ አርጉ ወገኖች። እንዲህ አለ፣ በኃጢአተኞች ብዙ መቅሰፍት አለና ይላል። እንደ ፈረስና እንደ በቅሎ በመሰሉ በግብራቸው እንደ ልብ እንደሌላቸው እንደ ፈረስና እንደ በቅሎ ለሆኑ በኃጢአተኞች ብዙ መቅሰፍት አለ። ጤና የላችሁ፣ ሰላም የላችሁ፣ መረጋጋት የላችሁ። በቅሎና ፈረስ እኮ በልተው ጠጥተው ተመግበው ሰው ተሸክመው ይሄዳሉ። ልብ በር እንግዲህ፣ በኃጢአተኞች ብዙ መቅሰፍት አለ። ሴተኛ ዳሪዋ ስንት ኃጢአት ትሰበስባለች፣ ስንት በሽታ ትሰበስባለች። አመንዝራው ስንት በሽታ ይሰበስባል፣ ስንት ጠባ ያፈራል። ሱሰኛው፣ ጫቱ፣ ሽሻው፣ አሽሹ፣ መጠጡ፣ ስካሩ፣ ዘፈኑ ብዙ መቅሰፍት። ትዳራቸው የፈረሳለ፣ ቤተሰቡ የተበተነበት አለ፣ ጤና ያጣለ። በገንዘብ አይኖር፣ ጤና አቶ፣ ሰላም አቶ፣ ፍቅር አቶ። አንቱ የተባሉ ሰዎች ተዋርዶ፣ አንቱ የተባሉ ሰዎች ጠፍቶ፣ አንቱ የተባለ ቤተሰብ ተበትኖ ፍጻሜያቸው ሳያምር የቀረ ልብ እንደሌላቸው ፈረስና በቅሎ ሆነው በመቅሰፍት ተመተው በልጆቻቸው፣ በቤተሰቦቻቸው፣ በራሳቸው በስንት መከራ ውስጥ። እስቲ ልብ በሉና ይዩት። ሌላው በኦሪት ዘሌዋውያን ምዕራፍ 20 ቁጥር 15 በኦሪት ዘሌዋውያን ምዕራፍ 20 ቁጥር 15 ላይ እንዲህ ይላል፣ ማንም ሰው ከእንስሳት ጋር ቢገናኝ ፈጽሞ ይገደል። ማንም ሴት ወደ እንስሳ ብትጠጋ ከእንስሳ ጋር ብትገናኝ ትገደል። ሰውና እንስሳ እንዴት አብሮ ይተኛል? ሰውና እንስሳ እንዴት ይገናኛል? ሰዎች እኮ አሁን እንደ መልካም ነገር ሚዲያ ላይ ከእንስሳ ጋር ሲገናኙ እንደ መልካም ነገር፣ ልብ እንደሌላቸው ፈረስና በቅሎ ሆናችሁ እያችሁ ሰው ፍየል ላይ ይወጣል፣ ሰው ላም ላይ ይወጣል፣ ሰው በሬ ላይ ይወጣል፣ ሰው ከውሻ ጋር ይገናኛል፣
ሰው ከዝንጀሮ ጋር ይገናኛል? ሰው ከእስቲ ከእንስሳ ጋር? እንዴ አንዳንዶቹ እኮ አብደው እንስሳን ሚስታርከዋል፣ እንስሳን ባላድርከዋል፣ ውሻን ባላድርከዋል። አረ ከእንስሳ ጋር የሚገናኝ ይሙት፣ ስም አጠራር አይኑረው። እዛ ጀርመን ሀገር አንድ ባርክ እንደዚህ የእንስሳ ምስል የተሳለበት ጎምቼ ነበር፣ አይቼ ነበር። እንደዚህ ስናልፍ ይሄ ምንድን ነው? ሰዎች ከእንስሳ ጋር የሚገናኙበት ስል ተስሮ ዙሪያው ተለጥፏል ባርኩ። እና ሰዎች እዚህ ውስጥ እየገቡ ከእንስሳ ጋር ይገናኛሉ አሉ። ጀርመን ሀገር ምን ያበደ ሀገር እኮ ምን አውሮፓ አሜሪካ ምናምን የዓለሙ እኮ ቀልጧል፣ በቃ ቀልጧል። ወደ እንስሳነት ተመስሎ አሁን እንስሳዎቹ ተሽለዋል። ለምን እንስሳዎቹ የተሻሉበት ምክንያት ከሰው ጋር መኖር ጀምረዋል። አያችሁ፣ ዝንጀሮ ሰልጥኖ ከሰው ጋር መኖር ጀምሯል። ውሻው ሰልጥኖ ከሰው ጋር መኖር ጀምሯል። ፍየሉ ሰልጥኖ ከሰው ጋር መኖር ጀምሯል። አህያው፣ በቅሎ፣ ፈረሱ ሰልጥኖ ከሰው ጋር መኖር ጀምሯል። ሰው ግን ወደ እንስሳ ባህሪ ተመልሶ ከእንስሳ ጋር እየተገናኘ ያንን ደግሞ መልካም ነገር ብሎ ከእንስሳ ጋር የተገናኘውን በሚዲያ ይለቃል። የሚገርም እኮ ነው። አይን የማያየው የለ፣ ጆሮ የማይሰማው የለ። ከእንስሳ ጋር የተገናኘ ይሙት። ይሄ ብቻ አይደለም፣ ወንዱ ከወንድ ጋር ከተኛ እንስሳ ነው፣ ሴቷ ከሴት ጋር ከተኛች እንስሳ ናት። እነኚህ የተፈጠሩ ጉዝ እነኚህ አእምሮ የሌላቸው ልብ የሌላቸው እንስሶች ብቻ አይደሉም። ሰው ከወንድ ጋር ግብረ ሰዶም ከፈጸመ እንስሳ ነው። ሴቷ ከሴት ጋር ግብረ ሰዶም ከፈጸመች እንስሳ ናት፣ እንስሳ ናት። ትገደል እንዴ? ኧረ ቆይ ላሳያችሁ። እግዚአብሔር ያለው ሮሜ ምዕራፍ 1 ቁጥር 22 ሮሜ ምዕራፍ ወደ ሮሜ ሰዎች መልእክት ምዕራፍ 1 ቁጥር 22 እስከ መጨረሻው አንብቡት፣ በደንብ አንብቡት። ይኸው እንዲህ ይላል፣ ጥበበኞች ነን ሲሉ ደንቆሮች ሆኑ ይላል። ስንት ደንቁሮ አላ ይውላችሁ፣ አንብቡ በደንብ። ጥበበኞች ነን ሲሉ ደንቆሮች ሆኑ። መጽሐፍ ቅዱስ ነው። አልደነቆሩ አልደነቆሩ። እባክህ በስጋ ይድላኝ ነፍሴን የፈለገው ትሆን እያለ ገሃነም እረኛቸው ሞት ነው። ወደ ሲኦል ይነዳሉ። እረኛቸው ሞት ነው። የኃጢአት ደሞዝ ሞት ነው። ሮሜ ምዕራፍ 13 ሮሜ ምዕራፍ 13 የኃጢአት ደሞዝ ሞት ነው። ሲኦል መግባት፣ ገሃነም መግባት፣ ትሉ የማያንቀላፋበት እሳቱ የማይበርድበት ወደ ገሃነም መውረድ ነው። እስቲ ተመልከቱ። ጥበበኞች ነን ሲሉ ደንቆሮች ሆኑ። ይሄ አፍሪካ ጥቁር ደንቆሮ ነው ይሉ ነበር ፈረንጆቹ፣ አይደለም? ይሄ አፍሪካ ጥቁር ህዝብ ደንቆሮ ነው፣ ባሪያ ነው እያሉ ይሸጡት ነበር ድሮ ማለት ነው። እሺ፣ አሁን ድንቁርናው የመጣው ከየት ነው? ከነጮች አይደለም? ድንቁርናው የመጣው እንስሳነቱ የመጣው ከነጮች አይደለም? ነጮች እኮ ናቸው የመጡት። ሰይጣን የሚያመልክ ነጭ፣ ግብረ ሰዶም ወንድና ወንድ ያጋባ ነጭ፣ ሴትና ሴት ያጋባ ነጭ ፈረንጅ ነው። ምናምንቴውን እየለቀመ ውሻውን ድመቱን የሚበላ ነጭ። ኢትዮጵያ ኩሩ ነው። የኢትዮጵያ ህዝብ ጥቁር ህዝብ ኩሩ ነው። ይሄ ምናምንቴ ነገር አይበላ። አንተ አይጥ እየበላ
ውሻ እየበላ ድመት እየበላ ሰለጠነ ማለት ሰለጠነ ያያ ስጋ እየበላ የድመት ስጋ እየበላ ሰለጠነ። በቀደም ይሄ ማን ነው ተመራጩ? ትራምፕ ነው ያኛው። እሱ እኮ ነው የቤት እንሰሶች እያለቁ አለ እየበተበሉ ነው እንዴ? ምን ያርገው? እና አያ ተመልከቱ እስቲ፣ እቤት ያሳደገው እንድመት ይበላ፣ እቤት ያሳደገው ውሻ ይበላ፣ አይጥ አይጥ እየለቀመ የሚበላ እርኩስ ነገር የሚስማማ ይሄ አሁን ከጥቁር የተገኘ ነው። ጥቁር ባይሆን እርስ በርሱ ይጋደላል። ጥቁር ክፋቱ እርስ በርሱ መጋደሉን፣ ጥቁር ክፋቱ ለራሱ አይበጅም።